እንዴት ናችሁ ደህና ናችሁ ሆይ ሮዚ ነኝ በድጋሚ ዛሬ አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ የዛሬው ቪዲዮ እጅግ በጣም ደስ የሚል ቪዲዮ ነው እንዴት ናችሁ እንዴት ከረማችሁ አለሁ አለሁ እኔ በጣም ደህና ነኝ ለሰጣችሁኝ ፍቅር እጅግ በጣም አመሰግናለሁ በእውነት ላስት ዊክ በለቀቅኩት የመጀመሪያ እንግዲህ አላቅ በጣም ቆይቼ ነበረ ቪዲዮ መስራት ያው በብዙ ምክንያቶች ማለት ነው በጣም ቆይቼ ነበረ ግን ያው ልክ እንዴት ነው ተቆይቶ ሲመጣ አይመጣም ራሱ ቶሎ ማለት ነው ዩቲዩብ ላይ ቶሎ ክሊክ ለመደረግ ለመታየት ምናምን ቶሎ አይመጣም እንደዚህና ግን ፈልጋችሁ ስላያችሁኝ እጅግ በጣም አመሰግናለሁ በአንድ ቀን ውስጥ በሚገርም ሁኔታ ነበር የታየው የነበረው የመጀመሪያ የጸጉር አያያዝ የተመለስኩበት ቪዲዮ ይላል አመሰግናለሁ ለሰጣችሁኝ ክብር እግዚአብሔር ያክብርልኝ ለማለት እፈልጋለሁ በመጀመሪያ ማለት ነው በእውነት በጣም እድለኛ ነኝ እኔ ያ በጣም ብዙ አዳዲስ ቤተሰቦችንም አፍርቻለሁ just በአንድ ቪዲዮ ኦልሞስት ከ500 ሰው በላይ ነው ሰብስክራይብ ያደረገው አመሰግናለሁ ዛሬ ደግሞ እንደተለመደው በጣም አሪፍ ቪዲዮ ይዤላችሁ መጥቻለሁኝ ምንድነው መሰላችሁ ከንፈሬ በጣም ትንሽ ነው ምን ይሻለኛል ምን ብቀባ አያምረኝም እንደዚህ እንደዚህ ነው እንደዚህ ምናምን ለምትሉ ሴቶች this is the best video ምን እንደውም ይሄንን ቪዲዮ ለሴት እህቶቼ ለምን አልሰራም በሚል እንግዲህ ይዤላችሁ መጥቻለሁ ሁለት አይነት እኔ ሞዳቸውን አይነት ከለር ኖርማሊ መጠቀመው አይነት ከለር ነውና መፈልጋቸውን ገዝቻለሁኝ ለእናንተ ማሳያችኋለሁ ግን በመጀመሪያ አዲስ የሆናችሁ ሰዎች ካላችሁ አሁንም ሰብስክራይብ በማድረግ የሮዚ ፋሚሊ እንድትሆኑ በትህትና ጠይቃለሁ ምክንያቱም የኔ ቻናል ሁሉ ጊዜ አዳዲስ ነገሮችን እንሰራለን አብረን ማለት ነው ሬዲ ናችሁ ማስተዋወቃችሁ ምንድነው የቱ ፌስድን የሊፕ ኢንጀክሽን ይላል ኢንጀክሽን ስለሆነ ሌላ የሚወጋ ነገር ምናምን እንዳታስቡ ኢትስ ሊፕስቲክ ነው ግን እንዴት ልበላችሁ ከንፈራቸውን ቅርጽ ለማስያዝ ትልቅ ለማድረግ ኖርማሊ ኢንጀክት ያደርጋሉ ሰዎች አይደል በጣም ብዙ ሰዎች ግን በእኛ ሀገር ደግሞ እንደዚህ ብዙም አልተለመደም ማለት ነው ግን አሁን ይዤላችሁ የመጣሁት ልክ እንደዛ ሁሉ ከንፈራችንን ተለቅ ነገር የሚያደርግ የሚያሳምር ነገር ይሄ ላይነር ነው ሊፕስቲክም አለው አንድ አይነት አብሮ የሚመጣ ቻፕስቲክም አለው ስለዚህ እኔ ግን አሁን የገዛሁት ለእናንተ ለማሳየት አሁን የገዛሁት የሊፕ ኢንጀክሽን ባይ ቱ ፌስድ ነው ማለት ነው ስለዚህ ይሄንን ይመስላል ሁለቱን ከለር መርጫለሁኝ ይወላችሁ አይነት ከለር እንደዚሁ የኑድ አይነት ከለር አላቾ ኖርማሊ እኔ ግን የሲነመን ስዋል እና ሃት ኤንድ ስፓይሲ የሚለው ሁለት ከለር መርጫለሁ ቺዝ ብዙ ጊዜ ላረገው እምችለው አይነት ነው ብዬ ስላሰብኩኝ ማለት ነው ስለዚህ ምንድናቸው ብለን ስናይ እንከፍታቸዋለን እንደዚህ ነው የሚመጡት ማለት ነው ኦኬ ባባ እዚህ ጋር ደግሞ አይ ቲንክ ኢንስትራክሽን ነገር አለው ሲነመሮ ሚሎን አውጥቻለሁ እዚህ ጋር ትንሽዬ ኢንስትራክሽን አለው ከፈለጋችሁ ፎር ሞር በደምንት ለማድረግ ማንበብ ትችላላችሁ ኢትስ ላይክ አ ሊፕ ላይነር ነው ግን እስቲ ከንፈራችንን እንደዚህ አበጥ ነገር የሚያምር አይነት ነገር ይሰጣናል ማለት ነው ይሄ እንደምታዩት እዚህ ጋር እንግዲህ ኢንስትራክሽን አለ እሱ ማንበብ ይጠበቅባችኋል ያው ብዙም እንትና አይነት ነገር አይደለም አፕላይ የምታደርጉት ኤግዛክትሊ ከንፈራችሁን ነው ይላል እና አፕላይ ኦን ስኪን ቴምፖራሪ ያ ምናልባት ደግሞ ቴምፖራሪ ቆዳችሁ ላይ ምናምን የምታደርጉት ከሆነ ሬድነስ ሊያመጣ ይችላል ይላሉ which is እኛ ጋር በፍጹም እንደዚህ አይሆንብንም የኛ ኖርማሊ ቆዳችን ራሱ በጣም በጣም እንትን ስለሆነ እንደዚህ አይነት እኔ ምንም ነገር አጋጥሞኛ ከነሱ ብዙም እንዴት ነው ቫዝሊንም ላይም ብዙ አይነት ያካብዳሉ ያው ሲጽፉ ብዙ ነገር እንዲ ነው እንዲ ነው እንዲ ነው ይላሉ ግን ምንም ይመጣ ነገር የለም ስለዚህ ግን ይሄንን ደግሞ ብታነቡት ደስ ይለኛል just ለማሳወቅ ያህል ማለት ስለዚህ ይሄንን እንሞክረዋለን ኦኬ ይሄንን ይመስላል ከለሩ መጀመሪያ ቻፕስቲክ ተቀብቻለሁ ነው ስለዚህ እሱን አስለቅቃለሁ መጀመሪያ ጋዋይፕስ አለኝ ከዛ እንግዲህ ወደ ማጂኩ እንገባለን ማለት ነው ተጠርገዋለሁ የራሴን ከንፈር እንግዲህ እኔ እንደምታዩት ነው ገና አልተቀባሁም የከፈትኩት ነው ግን ኖርማሊ የኔ ከንፈሬ ትልቅ ነው ስፔሻሊ ሊፕ ላይነር አድርጌ ሊፕስቲክ ከተቀባ ዳስ ሴክሲ ነው የሚሆነው በጣም ማለት ነው ግን ደግሞ እንደዚህ ከንፈራችን ትንሽዬ ለሆነብን ሰዎች ይሄኛው እጅግ በጣም አሪፍ መፍትሄ ነው ብዬ አስባለሁ እንደኛ አይነት እንደኔ አይነትም ከንፈር ላላችሁ ሰዎች ትልቅ ምስቲል ቢሆን የሆነ ቅርጽ ነገር ነው የሚያስይዘው እኔ እኮ ሲፎሪያ መቼ ለታይቼው ላይክ ኦ ማይ ጋድ እንዴት ደስ እንደሚና የሆነ ቀጠሌ ማለት አይነት ነገር አለ የሆነ
مدري يبالي هنا دنزز نكري للرأس بشانا ماني قمني وعب اوكي سلازي لك ثنا وطا لبستيكو اندي وطا كالاي بيه بزين بزينة من نارقو لك اندر مرفي مالثنا سلازي كنا سلالو وطا هوني وطانا ايها هيني مباك لاوطا اللوين كازارق موسي فلك أدرك والله ما لازم أسلازي لكابو لستك أكل النبيين ياب مجمرك دارنا مجمرة ما لازم كرت أسيز والله Oh my gosh, I told you this in the middle of the church. I'm going to put it in the middle. But I'm just going to put أدركي بدن باركي سلو الله بدن باركي إنه كلاي يالون بارت مسلو عندما تعرف مالش إنه نورمالي عند النزاعنا سنقرأ شو بعند تكم راسو ستيل بليب لاينر من تكم كونه هو اللي تزيد ككم فراتشون كلاي أدركنا سن سلو رو مور كم فراتشون تلاك أدركو مي أمر لوك ميسات عندو للي لغزي أوبر لا تقل الله وكتل بيه Oh my god وانا كتلنا نقرنا ميارا قبتي واو أنا صدق هنا كده. هيك كان فريقة almost أمي مثلاً سلعينة نود كلرنا. ده سلعينة اللي هنا تكبر تشالا وتكبر ما عينة نجا. هيك إنه بدل متاير برجع ده سلعة. ليلو شو يا يوها شو ده مو؟ عالو جن مور ككب عندي نوع كم فراتشن عينة لوكيو سنو. كلهم عينة. على مثال هنا هي أو هي سينمان ميلو أمي أمركو هنا عندك ليدا مو عندك ليدا مو لا أمري تشلال سلزي وان نو مفتيه من دنا بيأسف على زهيدا ما مكر ما جمر مكنتم يعني كان فرلي مي أمرو كلر مكنتم يطلع أي كلر سلونه ولا تشل ميلا يطلع أي عينة لوكنا ميسات نورمالي بينك نجابلو يعني ليه هنا عينة كلر ليه ملا تشل سلزي مور بنايو عارف نو بيأسف على بيم زاكي عارف نجارلو هنا قد جابس بسنتين ندرك أسوي كتلة نجار يا رجال يوم نمي كتلة نجار هلا إن عند مات نجار نودا مدرك نجار يلا كان إيه كان فرحت شو ليه هنا درك أمي لاينة فيلينج يلو تنش بيتشا يوم عند باودر لاينة نجار هلا يوم كتلة نجار نمي رجال كتلة literally أسوي إيه بملاسي كومس كوزن راسي أكتلة يوم هنا سبايسي لكن هون دالا نو يتسمعني الله ان دالا مالتنا اصور بل ابنا ميا كات فرس مي بدم تايو تالا شوست موكروت يا هنا يمسلا مالتنا I think it's the other girl as I watch my son more color of my things. Exactly. كلارو هنا المسلا. هنا هي مسلا. ستيل بالأمي يا كاترينا تنش دقيقة كان سات ولا عند سبع دقيقة سمن دقيقة كان سات ولا. سبع جزاجي كاتلا لنزين جدي. يدر سات شو هلا نتا سات مفكرت. زيادة لكم مسلا كم فرحتون هنا عبت ما كرم ما يدر. تي كلا لا كاتل. دارلنا هين دزي يا كاتلين يالو. I swear, I think it might be chia. Like, it talking and rasion and this. Yeah. Kaffa nagarnado, when it comes for rasum, I don't look. Ah, must have a chuman to know. Yeah, lip gloss. Dagmo. But I'm here with your kutwal to know. Ahule, but I'm here with your kutyan loan. Yeah, rare beauty, honesty, and mittelon. Chapstick. I'm with you, honesty, and milon.
نو يتتقمكو ياللهوت ايو لاچو ايهن چاپستيك نو هون يتتقمكو ياللهوت ايجيت بتاو ودجوالو اسبيشالي ከእንደነዚህ አይነት ኑድጋ አይነት ብንቀባው እጅግ በጣም የሚያምር ሉክ ይሰጣናል አሁን የሚያቀጥለው ነገር ትንሽ ጋብ ነገር ይያለ ነው አይ ቲንክ ንፈታር ጎታል መሰለኝ አሁን በዚህ ሞር ብናደርገው እስቲ እንቀባለን አይለቅም ራስ ቶሎ የሚገርማችሁ ይሄ ቻፕስቲክ ያየሁት ነገር እንዴት ነው ይሄ ከንፈራችንን እንትን የሚያደርገው ነገር ሞይስቸር የሚያደርገው ነገር ይሄ ሉክ እንዴት ነው normal lips chapsticks in the cabatun shkoito ko yone snawara yone gas snarak manam yelqal yezi ingid mister yayihut betam bizu aylekim tolo aylekim malatno na betam arif negerno ahon ihinen kabawallo kezi lay normally mat negeru emi chenqachu ko hone ihinen tekapeten enayawalle بسم الله كفر عندي لمقبات راسه انديت نتمشي اندي نغراچو اتشلو او لوك ات ذس يس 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 በጣም ወድጃለሁ ይሄንን ይመስላል እንግዲህ የመጀመሪያው የተለያየ አይነት አላቸው እንደነገርኳችሁ ሊፕስቲክ አላቸው ቻፕስቲክም አላቸው እነሱም ስቲል እንደዚህ የሊፕ ኢንጀክሽኖች ናቸው ለክ አንድ አይነት ሲፎሪያ መሄዱ እድል ካገኛችሁ አሉ በስነ ስርዓት ለብቻችሁ የሊፕ ኢንጀክሽን ተብሎ እንደነዚህ አይነት ሊፕ ላይነር ሊፕስቲክ እና ያሁን ብዙም ስለማልጠቀምበት ግን ይሄን ለማሳየት ይሄ በቃኛል ግን ሜንሽን አረግላችኋለሁ ብዬ ነው ይሄኛው አይ ቲንክ $26 አካባቢ ነው የሚሸጠው $24 ወይ $26 ነው የገዛሁት የነበረው ማለት ነውና ለኔ ይሄ በቃኛል ብዬ ነው እናንተም ደግሞ በፈለጋችሁ አይነት ስፔሻሊ ከንፈርሽ ትንሽ ከሆነ you have to check this በእውነት ታመሰግኑኛላችሁ በጣም በእውነት ተጠቅማችሁት ካልሆነ ማለት ነውና ይሄንን ይመስላል እንግዲህ ያፕ ስለዚህ ወደ ሁለተኛው እንገባለን አስለቅቀዋለሁ ይሄንን ኦ መጀመሪያ እናስለቅቀውና ምን እንደሚመስል እንየው ከንፈሬን ራሱ ማለት ነው ለቆ ራሱ የሚገርማችሁ ላይ ሞስ ለሁለት ሰዓት እናምን እንትን እንዳለ ነው እንደዚህ ንፍት ነገር እንዳለ ነው የሚቆየው ነው የሚለውና ይሄ ማቃጠሉ ነገር አሁን ትንሽ ደና ነው ግን ደግሞ ኖርማሊ አርገ ነው ስንወጣ ረጅም ሰዓት ስለሚቆይም በእናስለቅቀውም ቶሎ እንትን አይልም ወደ ኖርማሉ አይመለስም ማለት ነው ስለዚህ አሪፍ ነው እንግዲህ እንደምታዩት ማት ነገር ነው እንግዲህ የነካካው ነው እስካሁን ምንም ነገር አለቀቀም ስለዚህ በባዶ እንደዚህ መሆነን ራሱ ብንወጣ እንደ ማት ነገር ስለሆነ አይለቅም ማለት ነው እና ከፈለግንም ደግሞ ዝም ብለን ሪታች ማድረግ እንችላለን ማለት ነው ስለዚህ ይሄንን ላስለቅቀውና ምን እንደሚመስል እናያለን ማቃጠሉ ቶታሊ ጠፍቷል ስለዚህ እስቲ በባዶ ደግሞ ምን እንደሚመስል እናያለን በስማ ሉክ ይሄን ግዲ አጥብቻለሁ እንደዚህ ተለገ አይለቅም ምንም የለውም ይሄን ያህል እዚህ ላይ ግን ይሄን እንግዲህ አሁን አጥፍቼው ነው ማለት ነው ዋው ይሄው ከንፈሬ በደንብ ይሆነ ጥፍጥል ያለ ነው ለኔ ራሱ የሚሰጣም ለውጣለሁ ይሄን አካባቢ እዚህ አካባቢ ይሆነ በደንብ ነው ፍት ነገር ያደረከው ማለት ነው ስለዚህ ለቆ ራሱ ቢያንስ ለአንድ ለሁለት ሰዓት ራሱ እንደዚሁ እንትን እንዳለ ነው የሚቆየው ማለት ነው ከዛ በኋላ ደግሞ መቀባት ከፈለግን እንግዲህ ፍታችን ያደረግን እንቀባዋለን ስለዚህ አሁን ቀጥሎ እንመክረው ደግሞ hot and spicy ይላል which is almost ተቀራራቢ ነገር ነው ይሄኛው ግን ተቆረ ይላል ይሄኛውን ግን አልሞከርኩትም ግን የወደድኩት ካለር ስለሆነ ነው ይሄኛውን ፒክ ያደረኩት እስቲ ምን እንደሚመስል ደግሞ እናያለን ሆነ ብዙ ልዩነት የላቸውም ግን ስንቀባ ነው more ልዩነታቸውን እንናያውላችሁ ይሄኛው ደግሞ ከንደ መርፌ እንዴት ነው መርፌ ለነወቀስ እንደዚህ አድርገው ወጣ ወጣ እንደሚያደርጉት ኦኬ እንደዚህ ነው እና እዚህ ጋር አሳያችሁ
ይሄውላችሁ ስፓይሲ ያልኳችሁ ይሄ ነው ሲነመኑ ደግሞ ቀደም መጀመሪያ የተቀባውት ነው ይሄኛው ትንሽ ወደ ፒንክነት ይሄዳል ስለዚህ ይሄኛው ደግሞ ለስ ትራይ ስለዚህ አሁንም እንደምታዩት ከንፈሪ ምንም የለውም ግን የሆነ ትልቅ ማለቱን አንጠብቅም because already hidden አይተነዋል ስለዚህ አሁን ይሄንን ቀባና ከለሩ ምን እንደሚመስል አሳያችኋለሁ ማለት ነው አሁንም ይሄንን ትንሽ እንጠብቀዋለን ያው እንደነገርኳችሁ ይሄንን ትልቅ እስከሚያረጋው ይሄ ደግሞ ይሄን ይመስላል ወይ በጣም ያምራል እኔ በጣም ወድጃለሁ እናንተስ ንገሩኝ እስኪ ኮሜንት ላይ አሁኑን ጻፉልኝ እሺ አሁን ያ ላቭ ኢት ኦ ማይ ጋድ እና እኔ ደግሞ በጣም ብዙ ጊዜ እምወደው እንደዚህ ኑድ አይነት ከለር በጣም ነፍሴ በቃ ለሌላ ነገር መቀባት አልችልም በቃ በጣም ብዙ ጊዜና የሆነ ወይ ላይክ እንትን አይነት በቀያየር ነው እንደነዚህ አይነት እንትኖቹን ምንድነው ሊፕ ግሎሶችን ወይም ደግሞ ሊፕ ላይነር በጣም የሆነ ጊዜ ወድ ነገር ነበር ከዛ ግን እገዛለሁ ግን አልቀባውም አሁን ግን ኦብሰስድ አሳያችኋለሁ አሁን የሊፕ ላይነሮችን እየተጠቀማቸው ሌላ ቪዲዮዎች እሰራና አሳያችኋለሁ እጅግ በጣም ወርዝ የሚያደርግ አሪፍ አሪፍ ላይነሮች አብኝ በሚገርም ሁኔታ ዋጋው ደግሞ ጉድ ነው የምትሉት ቆንጆ ብራንድ የሆነ ግን ዋጋው በጣም በሚገርም ሁኔታ በጣም ትንሽ ከነማ ሁሉ የሚያንስ አይነት ዋጋ ያለው ግን ስራውን ከማናቸውም በላይ የሚሰራ ሊፕ ላይነሮች አሉኝ ሊፕስቲኮች አሉኝ ቻፕስቲኮች አሉኝ በጣም ሪኮመንድ ማረጋቸው በእነሱ ቪዲዮዎች ደግሞ ወደፊት እሰራቸዋለሁ አሪፍ አሪፎቹን ይዤላችሁ እመጣለሁ ይሄ ግን የስ ይሄንን ይመስላል ዛሬ እንዲህ ያልኩባችሁ መቼ የስ ይሄን ይመስላል ይሄንን በጣም ወድጃለሁ ከኔ ጋር የሚሄድ አይነት ነገር ነው ስለዚህ እናንተም ሄዳችሁ እንግዲህ ቼክ አድርጉ ነገር ነው ስፔሻሊ እንደነገርኳችሁ ትንሽ የከንፈር ካለሽ you have to try this as well በጣም ታመሰግኑኛላችሁ ሌሎችም ትልቅም ከንፈር ስቲል ያላችሁ እንደዚህ እንደኔ የሆነ የሚያምር አይነት ቅርጽ ነው የሚሰጠው ስቲል you know ያምራል እኮ አይደል የሆነ ተለቅ ነገር ስቲል ያምራል በጣም እንግዲህ ለዛሬ ያሰብኩላችሁ ቪዲዮ ይሄንን የመሰለ ትሪክ ለማሳየት ነበር ይሄንን ይመስላል የዛሬ ቪዲዮዬ እንግዲህ እንደተለመደው ኮሜንት እጠብቃለሁ አነባለሁ እጽፍላችኋለሁ በጣም ወዳችኋለሁ እንግዲህ ደግሞ ኔክስት ታይም በሌላ ቪዲዮ አሪፍ ቪዲዮ ይዤላችሁ መጣለሁ ጠብቁኝ ሰብስክራይብ አላደረጋችሁ ሰዎች ካላችሁ አሁንም ሰብስክራይብ አድርጉ የሮዚ ፋሚሊ ሁኑ አሪፍ አሪፍ አዳዲስ ነገሮችን አብረን እንደዚህ ቴስት እናደርጋለን አብረን እንሰራለን ዝንጥ በሉልኝ አይ ላቭ ዩ ጋይስ ባይ